አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የዘንድሮ የኢድ በዓል በተለያዩ አገሪቱ ከተሞች በተለያየ ገጽታ ተከብሯል። ለመሆኑ በዓሉ በአዲስ አበባ፣ በጎንደርና በመቀለ ምን አይነት ገጽታ ነበረው? እናስቀኛችኋለን። በሌላ ዜና ከአዲስ አበባው ሰላት ጋር በተያዘ በተፈጠረው ሁከትና ብጥብጥ ተሳታፊ ናቸው ያላቸውን 76 ሰዎችን በቁጥጥር ስር ስለመዋሉ መንግስት ገልጿል። ይህ በእንዲህ እንዳለ የአማራ የኦሮሚያ ክልልን ጨምሮ ሁሉም ክልሎችን የአዲስ አበባ ከተማ አስተዳደር መግለጫ አውጥተዋል። ትሰሙታላችሁ። ሜጀር ጀነራል ገብረመድህን ፈቃዱ ወዲኖጮ በእስር ቤት ሞቱ። አሟሟታቸውን በተመለከተ ሰፋ ያለ መረጃ ይዘናል። መንግስት በኦሮሚያ ክልል በኗሪዎች ላይ የፈጸምኩት የአየር ላይ ጥቃት የለም አለ። ሌላኛው መረጃችን ነው። ከሰሞኑ የተለቀቀውና አንድ ወጣት በኢትዮጵያ የታጠቁ ኃይሎች ተቀጥቅጦ ሲገደል የሚያሳየው ቪዲዮ መነጋገሪያ ሆኗል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ጉዳዩን እያጣራሁት ነው ብሏል። ዝርዝሩን ይዘናል። የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም 6 ሚሊዮን ህዝብ ለቅሶ ተረስቷል አሉ። ዶክተር ቴድሮስ ያወጡትና አስቡት የሚል ሀተታ ያለውን ጽሁፍም ይዘናል። ገዢው ፓርቲ የተለያዩ አካላትን መጥራቱን ቀጥሏል። አሁን ደግሞ ለመረጣቸው ጋዜጠኞች የሶስት ቀናት ድግስ ማዘጋጀቱ ታውቋል። ሰሙታላችሁ። እስራኤል ሩሲያ ይቅርታ ተጠይቀኝ አለች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላብሮቭ ሂትለር አይሁዳዊ ነው ማለታቸውን ተከትሎ ነው ይቅርታ እንድትላት የጠየቀችው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የዘንድሮ የኢድ በዓል በተለያዩ የሀገሪቱ ከተሞች በተለያየ ገጽታ ተከብሮ ውሏል። አዲስ አበባ፣ ጎንደርና መቀለም ተጠቃሽ ናቸው። በአዲስ አበባ የኢድ ሰላት ወቅት ረብሻና ግርግር ተከስቶ በንብረት ላይ ጉዳት ደርሷል። የመዲናዋ ፖሊስ የኢድ ሰላት ከመሰገዱ በፊት በቀይ ሽብር ሰማዕታት ሙዚየም አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት ደርሷል ብሏል። በማህበራዊ ሚዲያ ላይ በቀጥታ የተላለፉ ተንቀሳቃሽ ምስሎች ፖሊስ ድንጋይ ሲወረውሩ ወደ ነበሩ ሰዎች አስለቃሽ ጭስ ሲተኩስ አሳይተዋል። በቀጥታ የተላለፉ ተንቀሳቃሽ ምስሎችም ወደ ጸጥታ ኃይሎችና ህንፃዎች ድንጋይ ሲወረወሩ የነበሩ ሰዎችን ለማስቆም ሲከላከሉ የነበሩ ሰዎችንም አሳይተዋል። ከዚህ ግርግር መፈጠር አስቀድሞ ግን ሴት ሙስሊሞች ሲሰግዱበት ከነበረበት አቅጣጫም የጥይት ወይንም የአስለቃሽ ጭስ ሲተኮስ መስማታቸውን የዓይን እማኞች ተናግረዋል። ረብሻው የተቀሰቀሰው ለመስገድ በአንድ ቦታ ተሰባስበው የነበሩ ሴቶች ከአካባቢው እንዲነሱ በፖሊስ በመጠየቃቸው ነው ይላል አንድ የዓይን እማኝ። ፌዴራል ፖሊስ ሴቶችን ለመበተን አስለቃሽ ጭስ ከተኮሰ በኋላም ወንዶች መጥተው ድንጋይ ወደ ፖሊስ አባላቱ መወርወር ጀመሩ ሲል ሌላኛው የዓይን እማኝ ተናግሯል። በአዲስ አበባው ግርግርም ከአስር ሆኖ ህፃን ጀምሮም ህፃናትና ወላጆች እንደተጠፋፉናም ንብረትም እንደወደመ ተነግሯል። ከሳምንት በፊት ሃይማኖታዊ ይዘት ያለው ግጭትን ባስተናገደችውናም ከሀያ ያላነሱ ሰዎች በተገደሉባት ጎንደር ከተማም ህዝበ ሙስሊሙ ለኢድ ሰላት አደባባይ ሳይወጣ ቀርቷል። ከዚህ ቀደም የኢድ ሰላት ስነ ስርዓት ያስተናግድ የነበረው ፋሲለደስ ስቴዲየም ጭር ብሎ ውሏል ተብሏል። የጎንደር ከተማ ኗሪ የሆኑ የእምነቱ ተከታዮች እንደሚሉት ከሆነ ወደ ስቴዲየም ሄዶ በጀማአ ወይንም በጋራ መስገድ የቀረቡ የደህንነት ስጋቶች ስላሉ ነው ይላሉ። ይህ የተሰማው ትናንት የጎንደር ከተማ ዑለማ ምክር ቤት ህዝበ ሙስሊሙ በየመኖሪያ ቤቱ በዓሉን እንዲያሳልፍ ጥሪውን ካስተላለፈ በኋላ ነው። በመቀለ ደግሞ የእስልምና እምነት ተከታዮች በበዓሉ ዕለት በመሰባሰብ የኢድ ሰላትን አድርገዋል። ተቃውሟቸውን አሰምተዋል። በቁጥር እንደ ውትሮ ባይሆንም የእምነቱ ተከታዮች በጋራ በተሰባሰቡበት ወቅት በትግራይ ላይ የሚደረገው ከበባ ይብቃም፣ የአልነጃሽ መስጊድን ጥቃት እናወግዛለን፣ እስላማዊ ሀገራት የትግራዩን ጦርነት መደገፍ ያቁሙ የሚሉና ሌሎች መልእክቶችን አስተላልፈዋል። በመላ ሀገሪቱም ከአዲስ አበባው ግርግር በስተቀር በዓሉ በአንጻራዊነት ሰላማዊ ሆኖ ስለማለፉም ነው የተነገረው። ይህ በእንዲህ እንዳለም ከአዲስ አበባው ሰላት ላይ ሁከትና ብጥብጥ በመፍጠር በግንባር ቀደምትነት የተሳተፉ ናቸው ያላቸውን 76 ግለሰቦችን በቁጥጥር ስር መዋሉን መንግስት አስታውቋል። በሌላ በኩል የኦሮሚያና አማራ ክልሎችን ጨምሮ ሁሉም ክልሎች ሃይማኖትን ሽፋን ያደረገ ሁከትና ብጥብጥ ፈጣሪዎችን አንታገስም የሚሉና መሰል መግለጫዎችን አውጥተዋል። የፌዴራሉ መንግስት የጸጥታና ግብረ ኃይሉ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ባስነሱት ረብሻና ብጥብጥ
ሲረጋገጥ በጸጥታ ኃይሎችና በንብረት ላይ ጉዳት አድርሰዋል ይላል። በጸጥታ አካላት ላይ ከደረሰው ያካል ጉዳት በተጨማሪም በህዝብና በመንግስት ተቋማት ላይም ጉዳት መድረሱ ተጠቅሷል። በባሉ ታዳሚዎች ላይ ግን የሞትም የሆነ ያካል ጉዳት እንዳልደረሰ ነው የተጠቀሰው። አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን ቋጥረው እንደዚሁም ከውስጥና ከውጭ ጠላቶች ጋር ሰውር ተልኮ ወስደዋል የሚለው መንግስት ይህም ለሁከቱ መነሻ እንደሆነ ነው በመግለጫው ላይ የጠቀሰው። እነዚህ ቡድኖች በአንዳንድ አካባቢዎች ስለ ታማ ነገሮችን፣ የውጭ አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሁፎችን ይዘው ወደ ባሉ ስፍራ መሄዳቸውንም ጨምሮ ነው መንግስት ያሳወቀው። ከዚህ ሁከትና ብጥብጥ ጋር በተያያዘም በግንባር ቀደምትነት የተሳተፉ ናቸው ያላቸውን 76 ሰዎችን በቁጥጥር ስር ስለማዋሉ አሳውቋል። የአማራ ክልል ደግሞ ህዝቡ ሃይማኖትን ሽፋን ያደረገ ሁከትና ብጥብጥ ፈጣሪዎችን ለህግ በማቅረብ ከመንግስት ጎን ይቁም የሚል መግለጫ አውጥቷል። የጠላቶቻችንን ሴራ እያፈረስን የሀገራችንን ብልጽግና እውን እናደርጋለን ያለው ደግሞ የኦሮሚያ ክልላዊ መንግስት ነው። በአዲስ አበባና በመላው ሀገራችን የህዝቦችን ሰላም ለማደፍረስና አንድነታችንን ለመበተን በሚፈልጉ የውስጥ ባንዳዎችና የውጭ ታሪካዊ ጠላቶቻችን ቅንጅት የተለያዩ የጥፋት እቅዶችን ለመተግበር እየሰሩ ይገኛሉ ያለው ደግሞ የአዲስ አበባ ከተማ አስተዳደር ነው። ሜጀር ጀነራል ገብረ መድን ፈቃዱ በእስር ቤት ሞቱም። የጥቅምት 24ቱን ጦርነት ተከትሎም ጥቅምት 24 ለ25 አጥቢያ ለሊት 2013 ዓ.ም ተመረተ የታሰሩት ጀነራል መኮንኑ በእለተ ሰኞ ከረፋዶ 4 ሰዓት አካባቢ ህይወታቸው በማረሚያ ቤት አልፏል። ጀነራሉ በእስረኛ መጠየቀው ቦታ ላይ ከቤተሰቦቻቸው ጋር ለመገናኘት ከመጡ በኋላ ተዝለፍልፈው የወደቁ ሲሆን ወዲያው ግቢ ውስጥ ወደሚገኘው ክሊኒክ መወሰዳቸውን ከማረሚያ ቤቱ ምንጮቻችን ሰምተናል። ይሁን እንጂ ወዲያው ነው ክሊኒኩ ውስጥ በአፋቸው አረፋ የሚመስል ምራቅ ካወጡም ከጥቂት ደቂቃዎች በኋላ ህይወታቸው አልፏል። ከዛም አስክሬናቸው በአምቡላንስ ወደ ጦር ኃይሎች ሆስፒታል መወሰዱን ማረሚያ ቤቱ አረጋግጧል። የሞታቸው ምክንያትም እየተመረመረ ነው ተብሏል። ወዲ ነጮ በሚል ቅጽል ስም የሚታወቁት ሜጀር ጀነራል ገብረ መድን ፈቃዱ በማለዳው በእስር ቤት ግቢ ውስጥ ስፖርት የሰሩ መሆኑንና የቤተሰብ መጠየቂያ ሰዓት ሲደርስ ግን ፊታቸው በድንገት ተቀይሮ ወደ መጠየቂያው ሰገነት እንዳመሩ ሰምተናል። ሊጠይቋቸው የሄዱት ቤተሰቦቻቸው የፊታቸውን መቀየር አስተውለው ጥያቄ እንደጠየቋቸውና ወዲያውንም ራሳቸውን እንደሳቱ ታውቋል። ጀነራሉ የተከሰሱት የሰሜን እዝ የመገናኛ ሬዲዮችን በማዕከል ከሚገኘው የመከላከያ ሚኒስቴር የግንኙነት ጣቢያ እንዳይገናኙ በማድረግ ለጥቅምት 24ቱ ጥቃት በማመቻቸታቸው የአገር መከላከያ ሰራዊትን የመጉዳት ወንጀልና ፍቃድ ያልተሰጠው አንድ የጦር ሜዳ መነጽር በቤታቸው ይዘው በመገኘት ወንጀል ፈጽመዋል በሚል ነው። ባለፉት ተከታታይ ወራትም በክርክር ላይ የነበሩ ሲሆን በተለያየ ዙር ሲመሩት ከነበረው የኮሙኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያም ከሰሜን እዝ የግንኙነት መምሪያና ከባለፈው ሳምንት የኢንሳ ምክትል ዋና ዳይሬክተር ሆኖ የተሾሙት አቶ ዳንኤል ጉተታ ጨምሮም የተለያዩ ምስክሮች ሲመሰክሩ ከርመዋል። በዚህ መሰረትም ጀነራሉ የግንኙነት መስመር እንዳይኖር አድርገዋል ተብሏል። በሌላ በኩል ደግሞ ለረጅም ዓመታት የታወቁ ኮማንዶናም የኮማንዶ አዛዥ ሆነው የማኔጅመንት ስራ የሚሰሩ እንጂም የግንኙነት ባለሙያ አለመሆናቸው ተነግሮ በሳይበር ዋና መምሪያውም የተመደቡት በቁጥጥር ስር ከመዋላቸው ከስድስት ወር በፊት በመጋቢት 2012 እንደነበር ተረጋግጧል። ጄኔራሉና ባልደረቦቻቸው አዲስ አበባ ሆነው የግንኙነት መስመር አቋርጧል በሚል ቢከሰሱም በፍርድ ቤቱ የቀረቡት የዘርፉ ባለሙያዎች ግን አዲስ አበባ ተሆኖ ከማዕከል ወደ ዞች የሚያገናኘውን መስመር ማቋረጥም ሆነ መዝጋት እንደማይቻል፣ በወቅቱ የትግራይ ክልል ልዩ ኃይልና ሚሊሻ የሰሜን ዜሮ ግንኙነት ማድረጊያ መሳሪያዎችን እስከተቆጣጠረበት ጊዜ ድረስ መደበኛ ግንኙነት ይደረግ እንደነበር በፍርድ ቤት ሲናገሩ ተደምጧል። ጀነራሉ የተከሰሱበት ሌላኛው ወንጀል ጦርነቱ ከመጀመሩ ከአንድ ወር በፊት የኢንሳ ባለሙያዎችን ጨምረው የዋና መምሪያው ሁሉም የመምሪያ ኢንስፔክሽን በሚል ሰሜን እዝ ወደሚገኝበት ትግራይ ክልል በመሄድ የተለየ ፍሪኩዌንሲ በመሙላት የተጓደሉ ሚሞሪዎችና ባትሪዎችን ለማሟላት የተበላሹ ሬዲዮዎችን ደግሞ እንዲጠገኑ በማድረግ ጥቃቱን ተባብሯል የሚል ነው። ይሁን እንጂ በወቅቱ በሰሜን እዝ ብቻ ሳይሆን ተመሳሳይ ቀለ ሁሉም እዞች መሰራጨቱን፣ የተጓደሉ እቃዎች ለሰራዊቱ በወቅቱ ማቅረብ ግዴታቸው በመሆኑ እቃዎቹ በወቅቱ አለማቅረብ ወይንም ለግዳጅ ዝግጁ እንዲሆን አለማድረግ በኃላፊነት የሚያስጠይቃቸው የነበረ መሆኑን ምስክሮች መናገራቸውን ደግሞ የፍርድ ቤት ምንጮቻችን ነግረውናል። ጀነራሉ በርካታ ሰዎችን ይዘው ወደ ሰሜን እዝ ከመሄዳቸው አስቀድሞም ወደ ደቡብና ምስራቅ እዝ ከሄዱ በኋላ በሶስተኛ ደረጃ ወደ ሰሜን እዝ የሄዱበት ምክንያትም ጀነራሉ ለዋና መምሪያው አዲስ ተሿሚ የነበሩ በመሆናቸው፣ ከዛ ቀደምም በሁሉም እዞች ከነበሩ የግንኙነት ኃላፊዎች ጋር ያልተዋወቁ በመሆናቸው ለመተዋወቅናም የስራ መመሪያ ለመስ
መስጠት ነው ተብሎም ነበር በፍርድ ቤት የተመሰከረው። በዚህ መልኩ የፍርድ ሂደቱ ቀጥሎ ያለም ሜጀር ጀነራል ገብረመድን ፈቃዱ ህይወታቸው አልፏል። ከአንድ አመት በፊት የጀነራሉን መታሰር በሰበር ዜና ሲናገሩ የነበሩት የመንግስት ግዙፍ የመገናኛ ብዙሃን ግን ሞታቸውን አልዘገቡትም። መንግስት በኦሮሚያ ክልል በኗሮች ላይ የፈጸምኩት ያየር ላይ ጥቃት የለም አለ። ሰሞኑን በምዕራብ ሸዋ ዞን ውስጥ 25 ሰዎች በአየር ጥቃት መገደላቸውን ኗሮች መግለጻቸው ይታወሳል። እንደ ኦፌኮና ኦነግ ያሉ ፓርቲዎችም የድሮንና ሄሊኮፕተር ጥቃቶች ስለመፈጸማቸው ሲገልጹ ቆይተዋል። የኮሙኒኬሽን ሚኒስትሩ ለገሰ ቱሉ ግን መንግስት በምዕራብ ሸዋ ፈጽመ የተባለውን ጥቃት ውሸት ነው ብለውታል። በምዕራብ ሸዋ ዞን አቡና ገንደበረት ወረዳም ልዩ ስሙ ዶጎማ ኪቢ በሚባል ቦታ ሚያዝያ 12 ቀን ካይ ላይ በተፈጸመ ጥቃት 25 ሰዎች መገደላቸውንና 7 ደግሞ መቁሰላቸውን ኗሪዎች ለቪኦኤ ተናግረዋል። የኮሙኒኬሽን ሚኒስትሩ ግን የምን ያገር ጥቃት ነው እንዲህ ያለ እርምጃ የወሰድነው? አልፎ አልፎ በኦነግ ሸኔ ካምፖች ላይ ነው እንጂ ኗሪዎች ላይ አይደለም ሲሉ ተደምጧል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቤ በበኩላቸው የድሮን ጥቃቱ መድረሱን ኗሪዎቹ መሰከር ናቸው፣ የቪዲዮ ማስረጃም አለን ሲሉ ጣቢያው ተናግረዋል። መንግስት ታጣቂዎቹ ኗሪዎችን ይዘርፋሉ፣ ያዋክባሉ መባሉን አስተባብሎ ይህን የሚያደርጉት የኦነግ ሸኔ ታጣቂዎች ናቸው ይላል። የኦሮሞ ነጻነት ጦር ቃል አቀባይ ደግሞም እኛ ራሱ መንግስት ያደራጃቸው ኃይሎች በእኛ ስብ ለሚያደርሱት ችግር ተጠያቂ አንሆን ማለታቸውን ዘግቧል። ከሰሞኑ የተለቀቀውና አንድ ወጣት በታጣቂ ኃይሎች ተቀጥቅጦ ሲገደል የሚያሳየው ቪዲዮ መነጋገሪያ ሆኗል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ጉዳዩን እያጣራው ነው ብሏል። ባሳለፍነው አርብ በማህበራዊ ትስስር ገጾች የተሰራጨው ቪዲዮም አንድ ወጣት ግለሰብ በኢትዮጵያ ታጣቂ ኃይሎችን መለዮ በለበሱ ሰዎች ሲደበደብና ሲቀጠቀጥ ከዛም ተተኩሶ ሲገደል ያሳያል። ሮይተርስ ድርጊቱን የፈጸሙት አካላት ማንነታቸውን ማረጋገጥ እንዳልቻለ ይገልጻል። በዚህ ቪዲዮ ላይ የሚታዩ ታጣቂ ሰዎች መካከል አንዱ አትግደለው ትንሽ ይሰቃይ ሲል ደመጣል፣ ሌላኛው ደግሞ አሁን ማመናገር አይችልም መረጃውን ሳንቀበለው ሲል ይሰማል። በስፍራው የነበረች አንዲት ህፃንም በድንጋይ እንድትደበደበው በታጣቂዎቹ ስትገፋፋናም ድንጋያን ስታም ጭንቅላቱን ስትመታው ይስተዋላል። ሌላኛዋ ታጣቂ ሴት ደግሞ ነገሩን ስትቀርጽ ትታያለች። ሮይተርስ ይህ ድርጊት በየትኛው የኢትዮጵያ አካባቢና መቼ እንደተፈጸመ ማረጋገጥ አልቻልኩም ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለም ይህንን አሳዛኝ ድርጊት በተመለከተ መረጃዎችን እያሰባሰብን ነው የሚል ምላሽ ሰጥተዋል። የኢትዮጵያ መንግስት ግን በጉዳዩ ላይ ጥያቄ ተጠይቆ ምላሽ እንዳልሰጠው የዘገባ ምንጩ ጠቅሷል። ከጥቂት ሳምንታት በፊትም በተመሳሳይ ሰው ከነ ህይወቱ ሲቃጠል የሚያሳይ ቪዲዮ መለቀቁን ተከትሎ መነጋገሪያ መሆኑ የሚታወስ ነው። የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም የዓለም ህዝብ 6 ሚሊዮን ህዝብ ለቅሶን ረስቷል አሉ። አስቡት በሚል ያሰፈሩት መልእክት በክልሉ ህዝብ ላይ ከባድ ችግር የደረሰ ቢሆንም የትግራይ ህዝብ ግን በሰላም የሚኖር ስለመሆኑ የሚያትት ነው። አስቡት በእያንዳንዱ እርምጃቸው የምትወዷቸውን መስማት ፈልጋቸው ግን አለመቻል። አስቡት ህልውናቸው በጦርነት በጭካኔ በመገለል በፍርሃት በረሃብና ሞት ሲበላሽ። አስቡት ለልጆቻችሁ ምግብ የለም ብሎ መናገር አሁንም የሚፈጥረውን ህመም። አስቡት በሚድን በሽታ ታሞ በመድኃኒት እጥረት አላስፈላጊ ሞት መሞትን። አስቡት ሰብአዊነትና ክብርን አጥቶ መሞታችሁን ችላ ባለ ዓለም ውስጥ መኖርን ማወቅ። አስቡት ለ18 ወራት ያክል እናንተም ዓለምን ዓለምም እናንተን ማግኘት ሳትችሉ ተቆራርጦ መኖርን። አስቡት ወደፊት የምትመለከቱት ተስፋ በሌለበት ሁኔታ ህይወትን መግፋት ይላል የዋና ዳይሬክተሩ መልእክት። እነዚህ ሁሉ ባለፈው አንድ አመት ከስድስት ወር ጊዜ ውስጥ 6 ሚሊዮን የትግራይ ህዝብ ያጋጠመው ነገር ነው የሚሉት ዶክተር ቴድሮስ የኤርትራና የኢትዮጵያ ኃይሎች ክልከላና ከበባ የክልሉን ህዝብ ለዚህ አብቅቶታል ሲሉም ያክላሉ። እናም የዓለም ህዝብ የሚሊዮኖች ልቅሶ ይመለከት ዘንድ የሚያነቀው ነገር ምን ይሆን? ይህ የሚቀረውስ መቼ ነው ሲሉ ይጠይቃሉ። የትግራይ ህዝብ በዚህ ሁሉ መከራ ውስጥ ሆኖም በሰላም የሚኖር ነው ይላል የዋና ዳይሬክተሩ ጽሁፍ።
ገዢው ፓርቲ ለመረጣቸው ጋዜጠኞች የሶስት ቀን ድግስ ማዘጋጀቱ ተሰማ። ድግሱ የጉብኝትና የውይይት ነው ተብሏል። ለተመረጡ ጋዜጠኞች በስልካቸውና በኢሜይላቸው ከጠቅላይ ሚኒስትር ጽፈት ቤት በተላከ መልእክት ከፊታችን ሐሙስ ጀምሮ ውይይትና ጉብኝት ስለተዘጋጀ እንዲገኙ ተጠይቋል ይላል። በጉብኝቱ ይካሄዳል በተባለው ውይይት ላይም ሞባይልና ማስታወሻ ደብተር ይዘው እንዳይመጡ ታዘዋል። ኢትዮ ፎረም ከጠቅላይ ሚኒስትር ቢሮ ለተመረጡ ጋዜጠኞች የተላከውን የጽሑፍ መልእክት የተመለከተ ሲሆን ለሶስት ቀናት የሚቆይ ተቋማዊ ሪፎርም ጉብኝት ይካሄዳል በሚል ጥሪው መካሄዱን አንብበናል። ይሁን እንጂ የተቋማዊ ሪፎርም ጉብኝት ምን ማለት እንደሆነ አልተብራራም። ጉብኝቱንም ሆነ ውይይቱን አቋርጦ መቅረት አይቻልም የሚለው ይኸው የጥሪ መልእክት ሶስቱንም ቀን የማሳለፍ ግዴታ እንዳለባቸው እወቁናኑም ተብሏል። ጠቅላይ ሚኒስትሩ ባለፉት አራት ዓመታት የፕሬስ መግለጫ የሰጡት አንድ ጊዜ ብቻ ሲሆን በዓለም አቀፍ የመገናኛ ብዙሃን ደግሞ አንድም የጋራ መግለጫ ሰጥተው አያውቁም። እስራኤል ሩሲያ ይቅርታ ትጠይቀኛለች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሂትለር አይሁዳዊ ነው ማለታቸውን ተከትሎም እስራኤል ሩሲያ ይቅርታ እንድትል ጠይቃለች። እስራኤል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የናዚ መሪ አዶልፍ ሂትለር አይሁዳዊ ነው ሲሉ የሰጡት አስተያየት ጸረ ሴማዊነትናም አደገኛ ነው ስትል ነው የወቀሰችው። የእስራኤሉ የውጭ ጉዳይ ሚኒስትር እንደተናገሩት ይህ ይቅር የማይባል አሳፋሪ መግለጫም አሰቃቂ ታሪካዊ ስህተት ነው እናም ከሩሲያ ይቅርታን ጠብቃለን ብለዋል። እስራኤል በላቭሮቭ ንግግር እጅጉን እንደተበሳጨች በውጭ ጉዳይ ሚኒስትሯ በኩል ብትገልጽም ከሩሲያ ኤምባሲ በኩል እስካሁን የተሰጠ ምንም አይነት አስተያየት የለም። ሬት የፎር ቻናል ከተባለም የጣሊያን ቴሌቪዥን ጋር በአንድ ጣሊያናዊ አስተርጓሚ አማካኝነት ቆይታ ያደረጉት ላቭሮቭ ስለ ሂትለር የተናገሩት ጋዜጠኛው ሩሲያ አሁን በዩክሬን የምታደርገውን ወታደራዊ ዘመቻም ዩክሬንን ከናዚ ለማዳን የምትለው ለምንድን ነው ተብለው ለቀረበላቸው ጥያቄ በሰጡት ምላሽ ላይ ነው። ጋዜጠኛው አስከትሎም ላቭሮቭን የሀገሪቱ ፕሬዚደንት ቮልዳሚር ዜሌንስኪ አይሁዳዊ እንደሆኑ እየታወቅም እንዴት ከናዚዝም እናድናታለን ትላላችሁ የሚል ጥያቄ አቅርቦላቸዋል። የላቭሮቭ ምላሽ ግን ሂትለር እንኳን መጣጡ ካይሁድ ነው፣ ስለዚህ ምንም ማለት አይደለም የሚል ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።